ቅዱስ ጊዮርጊስ ፊታውራሪ መሸሻ ፊታውራሪ ያሰገን ፈልማለሁ ብለው ቤተዘመድ በተሰበሰበበት ከተናገሩ በኋላ በሰባተኛው ቀን ይውል ነበር። ስለዚህ ያ ሳምንት ለፊታውራሪ መሸሻ ቤተሰብ የጭንቅ የምጥ የስቃይ ሳምንት ሆኖ ሰነበተ። ከፊታውራሪ መሸሻ ከራሳቸው በቀር ከቤተሰብና ከዘመድ መሐከል በዛ እድሜያቸው ከሰመጥሩ ጀግና ከፊታውራሪ አሰጌ ጋር በጦርም ይሁን በጎራዴ ተወዳድረው ያሸንፋሉ ብሎ እንኳንስ የሚያምን የሚጠረጥር ስላልነበረ ዳር ጊዮርጊስ ፊታውራሪ መሸሻ የሚሞቱበት ቀን መሆኑ ተረጋግጦ ከቀኖች ሁሉ ተጠልቶ የራሱን የሞትን ያክል ተፈርቶ ሰነበተ። ያን ሳምንት በሙሉ በፊታውራሪ መሸሻ ቤት ግብር ለወጉ ይቀርባል እንጂ ራብና ጥም ተሰምቶት የሚበላ የሚጠጣ አልነበረ። ለወጉ በየቦታው መጋደም ካልሆነ እንቅልፍ የሚተኛ አልነበረ። የቤቱ ሰው በሙሉ ለመርዶ እንደተሰለፈ ሁሉ ከሹክሹክታ በቀር ድምፁን ከፍ አድርጎ የሚናገር አልነበረ። ሰው ሁሉ እንዲስቅ እንዲጫወት አይወድ፣ እንዲያለቅስ አይፈቀድለት፣ እንዲሁ ታፍኖ ተጨንቆ ሰነበተ። በዚያ የጨዋታ የውካታ የደስታ ቤት ላይ ሞት ከባድ ክንፉን ዘርግቶ ሰባት ቀን ሙሉ የፊታውራሪ መሸሻን ቤተሰብ ሲያስጨንቅ ሲሰቀይ ሰነበተ። በእኒያ ሰባት ቀኖች ውስጥ የቤቱ ሰው ሁሉ የሰባት ዓመት ዕድሜውን ኖሮ አረጀ። ሞት ሁልጊዜ እንዲህ በቀጠሮ አለመምጣቱ ምንኛ መልካም ነው! ያለዚያስ ሰው ሆኖ መፈጠር የበለጠ ያስጠቅቅና ያስጠላ ነበር። ራሳቸው ፊታውራሪ መሸሻም ቢሆኑ አንዳንድ ጊዜ ቁጭ ብለው ሲያስቡ እሳቸው በእድሜያቸው ምክንያት ከጦር ሜዳ ካደንና እነሱን ከመሳሰሉት የጀግኖች ቦታ ከተለዩ ጀምሮ ከያፉ የሚሰሙት የፊታውራሪ አሰጌን የጀግንነትና የጀብድ ስራ መሆኑ ትውስ ይላቸውና ለጊዜው መስጋት ልባቸው መሸበር እንዲህ ያለ ለህይወት መጨረሻ ሊሆን የሚችል ውሳኔ በችኮላ በመወሰናቸው በራሳቸው መፍረድ ይጀምራሉ። በኋላ ብቻ ከዚህ ጋር ተያይዞ የአባቶቻቸውን የነገስታቱን ክብር፣ የራሳቸውን ክብር፣ የልጃቸውንና ከልጃቸው በኋላ የሚከተሉትን ትውልድ ክብር ለመጠበቅ ሲዋጉ መሞታቸው በተወራ ጊዜ በሰው ሁሉ ዘንድ የሚሰጠው ስሜት የሚፈጥረው አድንቆት ትዝ ሲላቸው ስጋታቸው ወደ ድፍረት፣ በልባቸው የተነሳው ሽብር ደስ ወደሚያሰኝ ሙቀት ይለወጣል። ይህ ጀግንነትን ከቅድስና ጋር አስተባብሮ የያዘ ከፍተኛ መስዋዕትነት በሙሉ ጎጃም ሲነዛ ሁሉም በየቤቱ በየጓዱ ከልሂቅ እስከ ደቂቅ የሚለው ይታሰባቸውና ደስ ይላቸዋል። ከዚያ ትንሽ ሲያስቡ ይቆዩና ብቻቸውን እንደ መሳቅ ብለው ጊዮርጊስ በለተ ቀኑ ረድቶኝ በለት ሰታኝ የገደሉት እንደሆነስ ያን ጊዜ እነማይ ምን ይላል? ጎጃም ምን ይላል? ጦቢያ ምን ይላል? ይላሉ። ወዲያው ፊታውራሪ አሰጌን በጦር ወቅተው ከፈረሳቸው ላይ ሲጥሏቸው ወይም መጀመሪያ በጦር ያቆስሏቸውና ሁለቱም ከፈረስ ወርደው በጎራዴ ገጥመው አንገታቸውን ቆርጠው ሲጥሉ ስዕሉ እየተለዋወጠ በአይነ ህሊናቸው ፊት ተዘርግቶ ይታያቸዋል። ከዚያ አዝማሪው፣ አቅራሪው፣ ፈካሪው ስማቸውን በየቦታው ማወደሱ ዜናቸው በሙሉ ጎጃም መንገሱ ይታሰባቸዋል። ወዲያው ይህ የሚያልሙት እልም ልክ በሆነ እንደሆነ ሁሉ ልባቸውን ይመስጠውና የሚይዙትን የሚጨብጡትን ያሳጣቸውና ሲቃ ያስይዛቸውና ህዳር ጊዮርጊስ እስኪደርስ ይቸኩላሉ። በመጨረሻ ህዳር ጊዮርጊስ ደረሰ። የፊታውራሪ መሸሻ ሰዎች ከቦታው ወደ ኋላ እንዲሸሽ እየራቀ እንዲሄድ ሲመኙ ፊታውራሪ መሸሻ አንዳንድ ጊዜ እንዲርቅ፣ አንዳንድ ጊዜ እንዲቀርብ ቶሎ እንዲደርስ ሲመኙ እሱ ቀኑን ቆጥሮ በቀኑ ደረሰ። ለህዳር ጊዮርጊስ አጥቢያ ሌሊቱም ከቤቱ ሰው እስከ መጋደም እንኳ ያሰበው አልነበረም። ሰው ሁሉ ስበሱ እየተንሾካሸኮ እንዲሁ ከወዲህ ወዲያ ሲንጓለል፣ ሲታመስ፣ ሲተራመስ መንጋት አይቀርም። ነጋ። ፊታውራሪ መሸሻ ብቻ ከግብር በኋላ
አንዳንድ ተረስቶ የቆየ ኑዛዜያቸውን አጽፈው ለንስሐ አባታቸው ሰጥተው ወደ መኝታቸው ሲሄዱ እንደተለመደው ራስጌያቸው ተሰናድቶ የሚጠብቃቸውን የማብረጃ ጠጅ ግጥም አድርገው ጠጥተው ደህና እንቅልፍ ተኝተው አደሩ። ሲነጋ ከድሮ ቀደም ብለው ተነስተው እንደ ድሮ የዕለት ብቻ ሳይሆን የሰባት ቀን ውዳሴ ማርያም፣ መልከ ኢየሱስ እና መልከ ጊዮርጊስ፣ ዳዊት ደግሞ ሲጨርሱ ባልደረሳቸውም ዋጋ ያንተንህን አስከትለው ማለፊያ ፈረሶችና በቅሎች ወደሚታሰሩበት ሄደው ሁሉንም ዞረው ካዩ በኋላ ጥርኝ በብር ሐመር በነሐስ ዋርዲት በጥልፍቃ እንዲጫኑላቸው አዘዙ። ዋርዲት ለምን? አለ ዋጋዬ። ከዚህ ፈረስ ሜዳ ድረስ በምን ይሄዳለሁ? እውነት ነው። እሺ፣ አለ ዋጋዬ እጅ እንደመንሳት ብሎ። ከዚያ ፊታውራሪ ወደ ቤታቸው ለመመለስ ዞር ሲሉ በጥርኝ ፈንታ ቦራን ብንጭን ይሻላል፣ አለ ዋጋዬ። ለምን? ቃሉ ፊታውራሪ ቆም ብለው፣ ጥርኝ በጣም ኃይለኛ ሆኖ ጀርባውን ኮርቻ ነክቶት አያውቅም። ስለዚህ ጊዜ አግኝተን እስክናረትመው ድረስ ጌቶች የሚቀመጡበት አይደለም። አደገኛ ነው። ጥርኛ አደገኛ ነው፣ አሉ ፊታውራሪ ተመልሰው የጥርኝን አንገት እየዳበሱ። ምንም ተቀምጠውበት ባያውቁ ከማለፊያ ፈረሶቻቸው ሁሉ አብልጠው የሚወዱና ፈረስ ቤት በመጡ ቁጥር በተለይ ደንግሎ ሲያጎርሱ አንገቱን ሲደባብሱ ቆይተው የሚሄዱ ጥርኝን ነበር። አዎ በጣም አደገኛ ነው ጌቶች። ሌላው ቀርቶ ውጪ ውሃ ጠጥቶ ለመመለስ ስላልተቻለ እዚሁ እንደታሰረ ነው ውሃ የምናጠጣው። በልጓም ካልሆነ እንደ ሌላ ፈረስ በሽባ ወይም በልባብ ይዞ የሚያቆመው የለም። ታዲያ በልጓም ወንዝ ወርዶ ለማጠጣት ልጓም ሲያወልቁለት ነጥቆ ይበራል። ይህን ያህል አመፀኛ ይሆናል ጥርኝ፣ አሉ ፊታውራሪ አንገቱን መታ መታ እያደረጉ። እስቲ ግድ የለም ጥርኝ ይጫን፣ አሉ ቀጠሉና ፊታውራሪ ትንሽ ካመለጡ በኋላ አለ ጥርኝ ጌታው በሱ ላይ ያላቸውን እምነት በመስማቱ ደስታውን ለመግለጽ እንደፈለገ ሁሉ። ፊታውራሪ ከፈረስ ቤት ሲወጡ ዘመድ ወዳጆቻቸው ውጭ ጠብቋቸው ስለነበረ ተያይዘው ቁርስ ለማድረግ ገቡ። ፊታውራሪ ትንሽ የቋንጣ ጥብስ በልተው ሁለት ብርሌ ጠጅ ከመጠጣት በቀር እንደ ዘወትሩ ሆዳቸው ተከፍቶ ሊበሉ አልቻሉም። ጥሩዬና ሰው ሌሉም አንተ፣ አሉ ፊታቸው እጁን አመሳቅሎ የቆመውን አሳላፊ። ጉሮሯቸው ተዘግቶበት መግቢያ ያጣውን የቋንጣ ጥብስ ባፋቸው ውስጥ ከቀኝ ወደ ግራ ከግራ ወደ ቀኝ እያንከራተቱ አሉ። እመቤቴ ሰብለ እልፍኝ ናቸው፣ አለ አሳላፊው ባዘን መሬት መሬት እያየ። ቁርስ አደርጉም? እዚያው እናደርጋለን፣ አሉ። ደግ ግድ የለም፣ አሉ ፊታውራሪ እጃቸውን በእንጀራ እየጠራረጉ። የቅርታ ጥላ በፀሐይ ፊት እንደሚያልፍ ደመና ፊታቸውን ሲያጠላው ጉልህ ሆኖ ይታይ ነበር። እሳቸው ፊት ዘመድ እየተጫወተ ቁርስ ሲበላ ምሽታቸውና ልጃቸው የእውነተኛ ዘመዶቻቸው ባለቁርጦቻቸው ከመብል ከመጠጥ ከጨዋታ ርቀው የሚያለቅሱት ልቅሶ ትዝ አላቸውና አዘን ተሰማቸው። ፊታውራሪ መሸሻ ፊታውራሪ አሰግድ ፋለማለሁ ብለው በቤተ ዘመድ ፊት ሲያስታውቁ ምሽታቸው ሐሳባቸውን እንዲለውጡ በእግራቸው ወድቀው እያለቀሱ ለምነዋቸው ነበር። ልጃቸውም አባቷ የወሰኑትን እንደሰማች ዘመድ በተሰበሰበበት የተናገረችውና ያለቀሰችበት ምክንያት ለእሳቸው እንደመሰላቸው ሆድ ምስዋዕት አለመሆኑን ገልጻ ይቅርታ እንዲያደርጉላትና ለእሷ ስሉ የመወዳደሩን ሐሳብ እንዲተው እያለቀሰች ለምናቸው ነበር። ነገር ግን ፊታውራሪ ምንም ቢሆን ሐሳባቸውን የማይለውጡ መሆናቸውንና ወደፊት ምሽታቸውም ሆኑ ልጃቸው ሲያለቅሱ ያዩቸው እንደሆነ ቤቱን ጥለውላቸው እስከ ዳር ጊዮርጊስ ድረስ ከዘመድ ጋር የሚሰነብቱ መሆናቸውን መላልሰው ስላስታወቁ ወይዘሮ ጥሩ አይነትና ሰብለ ወንጌል ለማልቀስ እንዲመቻቸው የተቻለውን ያክል ከፊታውራሪ ሲሸሹና
ሰብለ ወንጌል እልፍኝ እየተሸሸጉ ሲያለቅሱ ሰነበቱ። በክብር ጊዜም መሰንበቻውን ዘመድ ስላልተለየ እነሱ በሩቅ ሆነው መብል መጠጥ እያሰናዱ እንዲላክ ከማድረግ በቀር አይቀርቡም ነበር። ፊታውራሪም ይህ ሁሉ ገብቷቸው ሲያዝኑ፣ ነገር ግን የሚወዷቸውን የምሽታቸውንና የልጃቸውን ጣር ከማየት በሩቅ መገመትን መርጠው መጡ አልመጡ ብለው አይጠይቁም ነበር። ብቻ ያ ቀን የመጨረሻ ቀን ሊሆን ስለሚችል ሳያዩዋቸው በመሄድና ከነጭንቃቸው ከነንባቸው በማየቱ መካከል መምረጥ አቅቷቸው ደግ ግድ የለም አሉ። ከቁርስ በኋላ ሰው እንዲመለስ ተደርጎ ፊታውራሪ ታጥቀው ሲጨርሱ የንስሐ አባታቸው አባ ሞገሴ እንደገና ገብተው ጸሎተ ማርያምና አቡነ ዘበሰማያት ደግመው ባርከው ለበጎም ይሁን ለክፉ እግዚአብሔር ይፍታ አሉ። ከዚያ ፊታውራሪ ብድግ ሲሉ ወይዘሮ ጥሩ አይነትና ሰብለ ወንጌል ፊትና ኋላ ተከታትለው ገቡ። አይናቸውና አፍንጫቸው ቆስሎ ከንፈራቸው አብጦ መሰንበቻውን እንባ ሲወርድበት የሰነበተ ፊታቸው ጎርፍ እንደበላው ለስላሳ መሬት ቦያ በጀ መስሎ ተጎሳቁለው ተንገላተው ሲታዩ ጥሩና ሰብለ መሆናቸውን ለይቶ ለማወቅ ያስቸግር ነበር። እኔስ ከእንግዲህ ወዲህ ብዙ አልኖርም፣ ግድ የለኝ። ብቻ ይችን አንዲት አንዲት ልጆን የአባት ድሃ ቢያደርጓት ምን ይጠቀማሉ ብለው ወይዘሮ ጥሩ አይነት እንባቸው በፊታቸው እየጎረፈና ድምፃቸውን ሳግግ እያቋረጠው በባላቸው አንገት ወደቁ። ሰብለ ወንጌል እግራቸው ላይ ወደቀች። ምሽታቸው ፊታቸውን፣ ልጃቸው እግራቸውን በእንባ እያጠቡ ሲጮሁ ፊታውራሪም ድምፃቸውን ከፍ አድርገውና ስቅቅ ብለው ያለቅሱ ጀመር። ከዚያ ልቅሶውን የሰሙ ዘመድ ወዳጆቻቸው ገብተው አባብለውም ተቆጥተውም ለያዩዋቸው። ያውን ለቅሶ ምን ያደርጋል አሉ ቀኝ አዝማች አካሉ ተቆጥተው። ወዲያውስ እግዜር ድሉን ለማን እንደሚሰጥ አውቃችሁ ነው የምታለቅሱ። በእንዲህ ያለ ጊዜ ስቆ ተጫውቶ መለያየት ነው እንጂ በልቅሶ መለያየት አይገባም። ቸር ተመኙ ቸር እንድታገኙ የሚባለውን ምክር ማሰብ ነው አሉ ቀጠሉና ቀኝ አዝማች። ልቅሶ ምን ያደርጋል፣ ማልቀስ አይገባም አለ ዘመድ ሁሉ እየተቀባበለ። የሚወዱት ወደ ሞት ሲሄድ ልቅሶ የሚያደርገውን ለማወቅ እንደ ወይዘሮ ጥሩ አይነትና እንደ ሰብለ ወንጌል ምሽትና ልጅ ሆኖ ማየት ያስፈልጋል። በሰው ቁስል እንጨት ቢሰዱ አያምም፣ ህመሙ የሚሰማው ባለቁስሉም ብቻ ነው። ስለዚህ ልባቸው የቆሰለው የፊታውራሪ መሸሻ ምሽትና ልጅ ብቻ ቢፈረድባቸውም እያለቀሱ ወደ ሴት እልፍኛቸው ተመለሱ። ፊታውራሪ መሸሻ የእሳቸውና የምሽታቸውን በአንድ ላይ ተደባልቆ ያበጠውን ፊታቸውን በኩታቸው ጠራርገው አድርቀው ብቅ ሲሉ እንዳዘዙት ጥርኝ በብር ሐመር በነሐስ ዋርዲት በጥልፍ ዕቃ ተጭነው ቀሚስ ለብሰው ጋሻ ጃግሬው ከጠመንጃና ከጋሻቸው ሌላ ሁለት ጣምራ ጦሮቻቸውን በፎደራ አልብሶ ከፈረሶች ፊት ቆመው የእሳቸውና የዘመዶቻቸው 60 የሚሆኑ ወታደሮች ጠመንጃቸውን ይዘው በድርብ ተራ ተሰልፈው ዘመድ ወዳጁና ተመልካቹ ከተሰለፉት ወታደሮች በኋላ ግቢውን ሞልቶ ተመለከቱና ደስ አላቸው። ከጥቂት ደቂቃ በፊት የምሽታቸውና የልጃቸው ልቅሶ አለስልሶት የነበረው ልባቸው እንደገና መጠንከር፣ እንደገና መድፈር፣ እንደገና በወኔ መሞላት ጀመረ። ዋርዲትን አቅርብ አንተ አለ ባልደራስ ዋጋዬ። ፊታውራሪ ከወንድ እልፍኝ በራፍ ቆም ብለው ግቢያቸውን የሞላውን ህዝብ ከተመለከቱ በኋላ ደረጃውን መውረድ ሲጀምሩ ለጓሚው ፈይሳ እንደታዘዘው ዋርዲትን አቅርቦ ቀሚሷን ከላይዋ መግፈፍ ሲጀምር፣ ግድ የለም እስከ ቤተ ክርስቲያን ድረስ በእግር እሄዳለሁ አሉ ፊታውራሪ አይናቸው እሳቸውን ለማየት የሚተራመሰውን ህዝብ እየጎዘመ። የፈረስ ሜዳ መንገድ እኮ በዚህ ነው፣ በቤተ ክርስቲያን በኩል አይደለም አሉ ቀኝ አዝማች አካሉ የፈረስ ሜዳን መንገድ በእጃቸው እያመለከቱ። እኮ ታዲያ
እንዴ ያለ መንገድ ሲሄድ ጊዮርጊስን ሳልሳለም እሱን ሳልሰናበት ይሄዳለሁ እንዴ? አድርጌ አውቃለሁ። ሳባ አንተ ወደ ቤተ ክርስቲያን አሉ ፊታውራሪ። ወደ ቤተ ክርስቲያን አለ ባልደራስ ዋጋይ ድምፁን ከፍ አድርጎ ህዝቡ ወደ ቤተ ክርስቲያን እንዲያመራ። ከዚያ እዚያ የተሰበሰበ ሁሉ በአንድ ጊዜ ወደ ቤተ ክርስቲያኑ መንገድ ግልብጥ አለ። አጥሩን ቀድሞ ለመውጣት በሩ ላይ ሁሉም ምስ በሱ ሲጋፋና አንዱ ባንዱ ላይ ሲቆም ሞት እያባረረው ለማምለጥ የሚሽቀዳደም ይመስል ነበር። የአጥሩን በራፍ ከወጣ በኋላ ቀስ እያለ ሁሉም ተራውን ያዘ። ባለብረት ሁሉ መጀመሪያ መንገድ ያዘ። ከዚያ በብርና በነሐስ መጣምር በአምራዊ ቀይ ቀሚስ ያጌጡት ፈረሶች በጥልፍቃና በቀይ በተከፈፈ ነጭ ቀሚስ ከተሸለመችው ዋርዲት ጋር ተከተሉ። ከነሱ በኋላ ፊታውራሪ ከመኳንንቶቻቸው መካከል በድጋቸው ላይ ሙሉ ዝናራቸውንና ረዥም ጎራዳቸውን ታጥቀው ይህን ትጥቅ ለማሳየት እንደፈለጉ ሁሉ ኩታቸውን በግራ ቀኝ ትከሻቸው መልሰው ረዥም ዘንጋቸውን ይዘው ነጭ ጠጉራቸውን እንደ ተቆጣ አንበሳ ፋሮ ቆሞ ተከተሉ። በኋላቸው ጋሻ ጃግራቸው ጠመንጃና ጋሻቸውን ቀሚስ አልብሶ በግራው አንግቶ ጣምራ ጦሮቻቸውን በፎደራ እንደገቡ በቀኙ ይዞ ተከተለ። ከጋሻ ጃግሬው በኋላ አዛኙ፣ አድናቂው፣ አሽሟጣቹ፣ ወደ ሸማቹ፣ የሌ ለጓሚው፣ ፈረሱ፣ በቅሎው ሁሉም አንድ ላይ ተደባልቆ እየተጋፋ እየተተረማመሰ ተከተለ። ይህ ሁሉ አንድ ላይ ተያይዞ እንደ ውሃ ሙላት እየተጥመለመለ የቤተ ክርስቲያን ደረሰና አደባባዩን አጥለቀለቀው። ፊታውራሪን ያጀበው ብዙ ሕዝብ እስኪደርስ ድረስ የቤተ ክርስቲያኑን አደባባይ አልፎ አልፈው በእያንዳንዱ ጽድ ስለ ጸሎት ይዘው ከቆሙ ጥቂት ሰዎች በቀር ባዶ ነበር። የቤተ ክርስቲያኑ በሮች ዙሪያውን ተዘግተው ደረጃው በሰው ፈንታ ርግቦች ሰፍረውበት ሲታይ እንኳን የዓመት በዓል ያዘቦት ቀን ዲማ አይመስልም ነበር። ዛሬ ቅዳሴ የለም እንዴ? አሉ ባላምበራስ ምትኩ የቤተ ክርስቲያኑ በሮች መዘጋታቸውንና ግቢው ጭር ማለቱን አይተው። ያውም የሄዳር ጊዮርጊስ አሉ እጅጅጉ። ቀኝ አዝማች አካሉ ትንሽ እንደ መሳቅ አሉ። ትስቃለህ እንዴ? አሉ ባላምበራስ። ምን ላድርግ ሲገርመኝ አሉ ቀኝ አዝማች። እስቲ አንዚያ የቆመውን ጥራው አሉ ፊታውራሪ። በአቅራቢያው ጥድ ስር ቆመው ጸሎት ወደ ያዘው ሰው አመልክተው ሰውየው እየሮጠ መጥቶ እጅ ሲነሳ ለምን ዛሬ ቅዳሴ ታጎል አንተ አሉት። እሱ ገበዝ እንደሆነ ሁሉ አረ ምን እንደደረሰ አላውቅም ጌቶች፣ እኔም ጠዋት ስመጣ በተስኪያኑ እንዲህ የተወረረ መስሎ ባዶውን ሳገኝም የምጠይቀው አጥቼ ሲቸገር ነበር። ከካህናቱ አላገኘም? አንድ ካህን ለምልክት አልነበረም ጌቶች። እንዲህ ያለ ደርሶ ማወቅ ነገር በመድረሱ ሰው ሁሉ ተገረመ። በልማዱ ህዳር ጊዮርጊስ ታቦት የሚወጣበት አይሁን እንጂ ከታላላቁ ክብረ በዓላት የመጀመሪያው ከመሆኑም ሌላ ዲማ ታቦቱ ጊዮርጊስ ስለሆነ በጣም የሚከበር ነው። የዲማ ካህናት ብቻ ሳይሆኑ የአካባቢው ገጠሮች ካህናት ጭምር ለዋዜማው መጥተው ማህሌት ቆመው አድረው የዕለት ሁለትም ከቅዳሴ በኋላ እስከ ረፋድ ድረስ አገልግሎቱ ቀጥሎ ከዚያ መልስ ዘመድ ያለው ከየዘመዱ ዘመድ የሌለው ምርፋቅ ከሚመጣው ድግስ ተጋብዞ የሚለያይበት ዓመት በዓል ነው። ያን ዕለት ብቻ ይህ ሁሉ ቀርቶ ዲማ ለዘወትር የማይታጎለው ቅዳሴ እንኳ በመታጎሉና ወሬ የሚነግር አንድ ካህን እንኳ ባለመገኘቱ ሰውን ግራ ገባው። ፊታውራሪ አይናቸውን እመሬት ላይ ተክለው ግንባራቸውን እያሹ ያስቡ ጀመር። ጊዮርጊስ እኔን ተቀይሞ ይሆን እንዲህ ያለ ደርሶ ማያውቅ ነገር ያደረሰ? ያለዚያ በዛሬው ቀን ቅዳሴ የሚታጎልበት ቤተ ክርስቲያን የሚዘጋበት ምን ሌላ ምክንያት አለ? ይኸው ነው፣ ተቀይሞኝ ተጣልቶኝ ነው አሉ ፊታውራሪ በሀሳባቸው። ፊታውራሪ መሸሻ ከፊታውራሪ አሰጌ ጋር የሚገጥሙበት ቀን
ህዳር ጊዮርጊስ እንዲሆን ሆነ ብለው መምረጣቸው ጊዮርጊስን ተማምነው እሱ ይረዳኛል ብለው ነበር። ድሮ አደንም ይሁን ጦርነት ሲሄዱ መጀመሪያ ወደ ቤተ ክርስቲያን ይመጡና በሩን ሁልጊዜም ቢሆን ክፍት ያገኙታል። ሰተት ብለው እስከ ቅድስቱ ገብተው ተንበርክከው ግንባራቸውን መቅደሱ በር ደረጃ ላይ ያሳርፉና አቡነ ዘበሰማያትንና በሰላመ ቅዱስ ገብርኤልን ደግመው ሲጨርሱ ተነስተው ምራቃቸውን ብለው እጃቸው ሲርስ ፊታቸውን ቀብተው በዚያ ላይ የደረጃውን ትቢያ እየጠራረጉ ፊታቸውንም አባብሰው ጌታዬ ፈጥኖ ደራሹ በቃ እንደ ከክፉ ነገር ሁሉ ጋሻና ከለላ ሆነ አቅፈ ደግፈ በደና መልሰኝ ብለው ተሳልመው ተሰናብተው ይሄዱና ጊዮርጊስም ከክፉ ነገር ሁሉ ጠብቆ አቅፎ ደግፎ ደስ አሰኝቶ ይመልሳቸው ነበር። ያን ዕለት ግን ጊዮርጊስ ጀርወትሮ በሩን ዘግቶ እንኳንስ ባርኮ ሊያሰናብታቸው አጠገቡ እንዳይደርሱ ከለከላቸው። የፊታውራሪ አሰጌ ክንድ ገና እድሜ ያላዛለው ከሳቸው ክንድ ብዙ ጊዜ የሚበረታ መሆኑን እያወቁ ግድ የለም ጊዮርጊስ አለኝ የጊዮርጊስ ክንድ ክንዴ ነው ብለው እሱን በሙሉ ልባቸው ተማምነው ነበር። ይኸው ፊቱን አዞረባቸው ከዳቸው። ይህን መጀመሪያ ከቤታቸው ሲወጡ ምሽታቸው አንዲት ልጆች ያባት ደሃ አደረጓት ብለው ከተናገሩት ክፉ ትንቢት ጋር አያይዘው ሲያስቡ ቆዩና ፊታውራሪ ቀኑ የእሳቸው አለመሆኑን አወቁ። ወዲያው ልባቸው በደም ፈንታ አሞት እንደሚረጭ ሁሉ አፋቸውን ብቻ ሳይሆን ሙሉ አካላቸውን ምሬት ተሰማው። ከዚያ የለመደ ጉርሻ እንደቀረበት ሕፃን አንጀታቸው በጊዮርጊስ ርር ብሎ ከአንገት በላይ ትንሽ እጅ ብንሳት አሉና ዞር ብለው ወደ ፈረስ ሜዳ መንገዳቸውን ሲጀምሩ ግድል አሉ ድምፃቸውን አሰምተው። የቤተ ክርስቲያኑን ቅጥር ሲወጡ ባለብረት የሆነ ወታደር ሁሉ ቀድሞ መንገዱን ይዞ ተሰልፎ ፈረሶቻቸው ቀጥለው ቦታቸውን ይዘው በቅሏቸው ቀሚሷ ተነስቶ ተዘጋጅታ ሁሉም በስርዓት ሆኖ ይጠብቃቸው ስለነበረ በቁሏቸው ላይ ወጥተው ጉዟቸውን ጀመሩ። ፊታውራሪ ካጀባቸው ቁጥር ስፍር የሌለው ህዝብ ጋራ በከተማው መካከል ሲያልፉ በየቤቱ በራፍ ቆሞ የሚመለከተው ሴት አንዳንዱ ባዘን ከንፈሩን ሲመጥ፣ አንዳንዱ ሲያደንቅ፣ አንዳንዱም ሲያሽሟጥጥ ይሰማ ነበር። አይ ምነው ጊዮርጊስ በለተቀኑ በረዳቸው አለች አንዷ። ይረዳቸው ይሆናል ዛሬ የሚገጥሙ አስጠንቁለው ነው አሉ አለች ሁለተኛዋ። ጀግና ሆኖ ኖሮ ጀግና ሆኖ ሊሞቱ ነው አለች ሶስተኛዋ። ጥጋብ እኮ ነው እናንት እግዚአብሔር የሚልክላቸውን ሞት በሽማግሌ ወግ ቤታቸው አርፈው ተቀምጠው እንዳይጠብቁ ሞት የት አለ እያሉ ፍለጋ መሄድ ጥጋብ ይባላል አለች ሌላዋ። እንዲህ ልዩ ልዩ ትችት እየተተቸባቸው ከተማውን አልፈው ከተማው ዳር ያለችውን ትንሽ ወንዝ ሲሻገሩ ፈረስ ሜዳ ሊደርሱ የማይችሉ ሕፃናት፣ በሽተኞችና አእሩግ ከወንዟ ወደ ከተማው ወገን ቆመው ቀሩ። ሌላው ፈረስ ሜዳ የሚደረገውን ታምር ለማየት ተከተለ። የሕዝቡ ብዛት ሲታይ በዲማ አንድ ነፍስ የቀረ አይመስልም ነበር። ፊታውራሪ እስካጀባቸው ወንዟን ተሻግረው ቀጥሎ ያለውን ረዥም ሜዳ እንዳጋመሱ ከመንገዱ ዳር በስተቀኝ በኩል አንድ የግንድ ጉራጅ ወይም የግራኝ ድንጋይ የመሰለ ነገር በሩቅ ብቅ አለ። 200 ሜትር ያክል ቀረብ እንዳሉ ቀበሮ አለ ፊት ከሚሄዱት ወታደሮች አንዱ ጮሆ። በጥይት ልበላ አለ ሌላው እሱም እንዲሁ ጮሆ። የለም ትስታትና ታቋርጠናለች፣ ግራውን በፈረስ ቅደምና ወዳለችበት ወደ ቀኝ መልሳት አሉ ባላምባራስ ምትኩ። ወዲያው ራሳቸው ከሰልፍ ወጥተው ከመንገዱ ግራ ግራውን ራቅ ብለው ሽምጥ ሲጋበልቡ ቀበሮ አየችና እሷም መንገዱን ይዛ ጅራቷን ወደ ታች ለጥፋ
አውጪኝ ነፍሷን ሮጠች። ቀበሮዋ መንገዱን ሳትለቅ ባላምባላስ ግራውን ይዘው ሲሽቀዳደሙ ሜዳውን ዘልቀው በመጨረሻ ወደምትገኘዋ ትንሽ ዱር ደረሱ። እዚያ ቀበሮዋ ጠፋች። ወደ ቀኝ ትመለስ፣ መንገዱን ትቁረጥ፣ ባላምባላስ ሊያውቁ አልቻሉም። የዱሯን ዙሪያ ዞረው ካዩና ውስጥ ለውስጥም ከፈረስ ወርደው ከፈለጉ በኋላ መንገዱ ዳር ቆመው ሲጠብቁ ፊት አውራሪ ደረሱ። የባላምባላስ ፈረስ በላብ ጠልቆ አረፋ ደፍቆ ከላይ ከላይ ያቃትት ነበር። ቆረጠችን ባላምባላስ አሉ ፊት አውራሪ። ቀኑ የእሳቸው አለመሆኑን ከቤተ ክርስቲያን ተረድተው ተስፋ ቆርጠው እንዳልመጡ ሁሉ የለም አልቆረጠችንም አሉ ባላምባላስ አፋቸው እየፈራ። አዎ ቆርጣናለች፣ አውቄዋለሁ። ብቻ ግድ የለም አሉ ፊት አውራሪ በሐዘን ድምፅ። አልመሰለኝም፣ መቼም ዱሩን እንዳልወጣች እርግጠኛ ነኝ። እዚህ ዱር ውስጥ ነው የቀረች። ዱሩን ውስጥ ለውስጥ እየዞርኩ ስፈልግ አንድ የቀበሮ ጉድጓድ እዚያ በስተቀኝ በኩል ብቻ አገኘው። ስለዚህ እዚያ የገባች ይመስለኛል አሉ ባላምባላስ የቀብሮ ጉድጓድ ያለበትን በእጃቸው እያመለከቱ። ግድ የለም አሉ ፊት አውራሪ እንደገና። እዚያ የነበረው ሁሉ በጣም አዘነ። ቀበሮዋ ከጠፋችበት ዱር ቀጥሎ ያለው ተራራ ሲታለፍ ፈረስ ሜዳ ነው። ተራራው አናት ላይ ቆሞ ሜዳው ለጥ ብሎ ከዳር እስከ ዳር ይታያል። ፊት አውራሪና ያጀባቸው ሕዝብ ተራራው አናት ላይ እንደደረሱ ከቢቸና በኩል የፈረስ ሜዳን ዳርቻ ሕዝብ አጥለቅልቆ ታዩና ቀድሞና አሉ ፊት አውራሪ። የተወዳዳሪያቸው ቀድሞ ጦሩ ሜዳ መገኘት ትንሽ ያስቆጣቸው መሆኑ በፊታቸው እየታየ ፊት አውራሪ አሰጌን ተከትሎ የመጣው ሕዝብ ቢያንስ ቢያንስ ፊት አውራሪ መሸሻን ተከትሎ ከመጣው 20 ወይም 30 ጊዜ ይበልጥ ነበር። ፊት አውራሪ መሸሻ ከተከተላቸው ሕዝብ ጋር ተራራውን ወርደው ገና ፈረስ ሜዳን ሲጀምሩ እንግዲህማ እዚህ አረፍ ብለን ዳኞቻችን ያሉበትን ብናጠያይቅ አይሻልም ጌታዬ? አሉ ቀኝ አዝማች አካሉ በቅሏቸውን አስግረው ወደ ፊት አውራሪ ቀረብ ብለው። ደግ እውነትን ነው፣ እዚህ እንረፍ አሉ ፊት አውራሪ በቅሏቸውን ገቱና። ቆይ በል አንተ፣ ቆዩ በል አሉ ቀኝ አዝማች ጮክ ብለው ፊት ፊት የሚሄደው ሰራዊት እንዲቆም። ፊት አውራሪ ከበቅሎ እንደወረዱ ባልደራስ ዋጋዬ የገዛ በቅሎውን ምቹና ግላስ ቶሎ አወረደና ከፍተኛ ቦታ ፈልጎ አንጥፎ ፊት አውራሪ እዚያ ሲቀመጡ ፊት ቀድሞ የነበረው ሰራዊት በሙሉ ግንባሩ በታል። ከኒህ ከኋለኞች የፈረስ ሜዳ ነገስታት አንዱ ፊት አውራሪ አሰጌ ናቸው። ፊት አውራሪ መሸሻ አይናቸውን ሳያረግቡ በፈረስ ሜዳ ላይ ተክለው ሐሳባቸው ባለፈው የሆነውንና ያን ዕለት ሊሆን የሚዘጋጀውን ግጥሚያ በተራ ሲያመዛዝንና ሲያወዳድር፣ ምን ፈረሰኛ ነው አሉ ፊት አውራሪን ከበው ከተቀመጡት አንዱ ባላምባላስ ምትኩ። አንድ ፈረሰኛ ከፊት አውራሪ አሰጌ ሰፈር ሽምጥ እየጋለበ ወደ ፊት አውራሪ መሸሻ ሰፈር መጣ። መላእክተኛ ይሆናል አሉ ቀኝ አዝማች አካሉ አንገታቸውን እንደደፉ። ፈረሰኛው ፊት አውራሪ መሸሻ ካሉበት 200 ሜትር ያክል እንደቀረበ ከፈረሱ ዱብ አለና ፈረሱን በወረደበት ቦታ ትቶ እየሮጠ መጥቶ ለጥ ብሎ እጅ ሲነሳ፣ እንዴት አደርክ ወዳጄ አሉ ፊት አውራሪ። መድኃኒዓለም ጤና ይስጥልኝ ጌታዬ፣ እንደምን አደሩ? ዳኞቻችን እስኪመጡ ትንሽ ምን ጠብቅ አይሻልም ወይ ብለዋል ጌቶች አለ የፊት አውራሪ አሰጌ መልእክተኛ የጌታውን መልእክት ሲያቀርብ በሳቸው ፈንታ እጅ እየነሳ። ፈሪ መሸሻ መልሱን ከከበቧቸው ዘመዶቻቸው እንደሚፈልጉ ሁሉ ዞርወር ብለው ቢመለከቱ ሁሉም አፋቸውን ገጥመው አይናቸውን ብቻ አፍጥጠው ስላዩ ወደ መላእክተኛው መለስ አሉና፣ ደግነው ትንሽ እንጠብቃለን። እግዚአብሔር ይመስገን፣ እንዴት አድርሃል ወንድሜ? ደግነው እንጠብቃለን በለው
አሉ ፊት አውራሪ። መልእክተኛው እንደገና ለጥ ብሎ እጅን አስቶ እንደ ታሰረ ሁሉ በወረደበት ቦታ ቆሞ እንደሚጠብቀው ፈረሱ እየሮጠ ተመለሰና ትንሽ እየሳበ ራቅ ካለ በኋላ ፈረሱ ላይ ወጥቶ ሽምጥ እየጋለበ እንደመጣ እንዲሁ ሽምጥ እየጋለበ ተመለሰ።